ሰላም እንዴት ናችሁ? ዲያሌክስ ዩቲዩብ ቻናል ተከታታዮች፣ እሺ ተመልካቾቼ፣ ዛሬም እንደተለመደው በአዲስ መረጃ ተመልሻለሁ። የዛሬው መረጃን ከመጀመሪያ በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ የምትለውን በተን በመጫን ቤተሰብ መሆን ትችላላችሁ። እንዲሁም ቪዲዮ ከተመቻችሁ ላይክ፣ ሼር ማድረጋችሁን አትርሱ። ወደ ቪዲዮ እናልፋለን። እሺ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት በጣም አጭርና ቀላል የሆነ ሲስተም ነው ይዤላችሁ የመጣሁት። ከርዕሱ ላይ እንደተረዳችሁት እንዴት የተደለተ ፎቶን ያለምንም አፕልኬሽን መመለስ እንደምትችሉ አሳያችኋለሁ። በጣም ቀላልና አጭር ስቴፕ ነው። አሁን ወደ ጋላሪ በመሄድ እንዴት የምደልተውን ፎቶ በቀላል መንገድ መመለስ እንደምችል ስቴፕ ባይ ስቴፕ አሳያችኋለሁ። እሺ አሁን ከነዚህ ውስጥ አንደኛውን ፎቶ ደልቼ እንዴት በቀላሉ መመለስ እንደምችል አሳያችኋለሁ። አሁን እሺ ለማሳየት ያክል አሁን እነዚህ ሁሉንም ሴሌክት አድርግና ደልታቸዋለሁ። እንደምታዩት የዲሌት ምልክትን የነካሁት። እሺ ተመልካቾች እንደምታዩት ከዛ ሁሉ ፎቶ አንዱ ብቻ ነው የቀረው። ሁሉንም አጥፍቻቸዋለሁ። አሁን ደግሞ እንዴት መመለስ እንደምንችል በቀላል መንገድ አሳያችኋለሁ። እሺ ከላይ የምታዩትን 3 ነጠብጣብ አንዴ ክሊክ ታደርጉታላችሁ፣ ቀስት ያለበትን ቦታ። ከዛ ሪሳይክል ቢን የሚለውን አንዴ ክሊክ ታደርጉታላችሁ። ያው ተመልካቾች እንደምታዩት አሁን ቀደም የደለትኳቸውን ፎቶዎች በጠቅላላ እዚህ ጋር አግኝቼዋለሁ ማለት ነው። ሪሳይክል ቢን የሚለው ለብቻ የተቀመጠ ፎልደር ውስጥ ነው። በመደልቱበት ሰዓት ቀጥታ ሙሉ ለሙሉ አይጠፋም ከስልካችሁ ላይ። ሪሳይክል ቢን ውስጥ ነው የሚቀመጠው ለ30 ቀናት ያክል። ስለዚህ በስህተት ወይም በአጋጣሚ የደለታችሁትን ፎቶዎች 30 ቀን ሳይሞላው በፊት ማግኘት ትችላላችሁ ማለት ነው። እዚህ ውስጥ እንደምታዩት ሁሉም ፎቶዎች አሉ። እሺ መመለስ የምትፈልጉ ከሆነ ደግሞ አንዱን ክሊክ ታደርጉና እዚች ቀስት ያለችበትን ቦታ አንዴ ክሊክ ታደርጉታላችሁ። እንደምታዩት ፎቶ ወደ ነበረበት ቦታ ተመልሷል ማለት ነው። እሺ አሁን ደግሞ ሙሉን መመለስ ከፈለጋችሁ ደግሞ አንዴ ክሊክ ታደርጉታላችሁ። ከዛ ከላይ ኦል የሚለውን ስትጫኑ ሁሉንም ሰሌክት ያደርግላችኋል። ከዛ በድጋሚ አሁንም ቀስት ያለችበትን ቦታ ሪስቶር የምትለዋን አንዴ ክሊክ ታደርጓታላችሁ። እንደምታዩት ሁሉንም ፎቶዎች እየመለሰው ነው አሁን። እሺ ተመልካቾች እንደምታዩት አሁን ሁሉንም ያጠፋኋቸውን ፎቶዎች በቀላል መንገድ ማግኘት ያለው። እሺ በስህተት ወይም በአጋጣሚ የተደለተ ፎቶ ካላችሁ እናንተ ምንም ሳትጨናነቁ እንደዚህ በቀላል መንገድ ያለምንም አፕሊኬሽን መመለስ ትችላላችሁ። ተመልካቾች የዛሬው መረጃ እንደሚጠቅማችሁ አልጠራጠርም። ቪዲዮ ከተመቻችሁ ላይክ ማድረጋችሁን አትርሱ። እንዲሁም ይጠቅማል ብላችሁ ካሰባችሁበት ለጓደኞቻችሁ ሼር ማድረግ ትችላላችሁ። የዛሬውን መረጃ ጨርሻለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ